ስለ ማስተዳደር እውቀቱ የሌላቸው፣ ስለ ማስተዳደር ችሎታ የሌላቸው እንደነዚህ አይነት ሰዎች ምዕመናንን ከመሰብሰብ ይልቅ ይበትል። በጣም ከይቅርታ ጋር ጃኬት የለበሳችሁ ኮት የለበሳችሁ አንድ ጊዜ ብድግ እንድትሉ በትህትና ጠይቃለሁ። እኔ ተነስቼ ባለ ጃኬቶች ባለ ኮቶች እንዴት ያሳፍራል በእውነት! እንዴት የሞራል ውድቀት በእውነቱ! እንዴ እግዚአብሔር ያከበረንን ራቁትን መሄድ ክብር ነው እንዴ? ምመናኑን ግራም እናጋባኮነን በእውነቱ። እና እንዱ ቀስ ብላችሁ ወደ ልቡናችሁ ተመለሱ። አሁን የተበላሸ ነው እሱ ላይ ነው። ለምሳሌ ዘማሪው ቤተክርስቲያን ሲመጣ ስንት ብር ይከፍሉኝ ይሆን ነው የሚለው። ሰባኪው ቤተክርስቲያን ሲመጣ ስንት ብር ይከፍሉኝ ይሆን ብሎ ነው የሚመጣው። ጉቦ ሰጠን አንበቃ። በሙያችን ግን ተለክተን እንግባ፣ በሙያችን ተወዳድረን እንግባ እያሉ የተቀመጡ ሰዎች ነው። ለወደፊቱ ሰበካ ጉባኤ ሪፖርት ሳንቲም ሳይሆን የምዕመናንን ቁጥር ምን ላይ እንዳሉ የሚለው እሱ በእውነት ሊታሰብበት ይገባል። ምዕመናኑ ካሉ ሳንቲም አለን ማለት ነው። እንደው በእድሜው ዋጥ ያለ ልጅ ያሳደገ እንደው ኑሮ የገባው ሲሆን ነው ለምዕመናን የሚመች። እንዴ መስቀል ሳይዙ እንዴ እንዴት አድርጋችሁ ተሰብካችሁ? ዘይጾረ መስቀለ ሞት ያደ እንዴ እንዴ ላይሰንሱ መስቀል መያዝ ነው ወይም ባስተርጓሚ መነገር አለበት ወይ በቋንቋቸው መመራ አለባቸው ማለት ነው። እንዴ ወንጌላውያን መቅደስ ገብተው አስቀድሰው አይወጡ የለም መቅደስ አይገቡ። እንደገና ደግሞ ማህሌት የለም የገጠሩ ቤተክርስቲያን ወንጌል አልተሰበከለትም። ግማሹ ጠንቋ ያመልካል፣ ግማሹ ቃልቻ ይላል። የእግዚአብሔርን ቃል ብቻ መስበክ ነው የሚያስፈልገው። የእግዚአብሔርን ቃል ብቻ ለቤተ ክርስቲያን ተግባሯ ይሄ ነው። በፖለቲካ በምናምን መግባት የለባትም ቤተ ክርስቲያን። ስራዋም አይደለም ተግባሯም አይደለም ድርሻዋም አይደለም። ባለ ድርሻዎች አሉበት ፖለቲካ ጉዳይ። የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችን ጀምረናል። በዛሬው የጥያቄዎቻችሁ መልሶች መርሃ ግብራችን ርዕሰ ጉዳይ የምናደርገው በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ አዘጋጅነት የቀረበው የስብከተ ወንጌል ቀን አስመልክቶ የተነሱ ሐሳቦችን በጥያቄዎቻችሁ መልሶች መርሃ ግብራችን ይዘንላችሁ ቀርበናል። በዚህ ዕለት ከተለያዩ አብያተ ክርስቲያናት የመጡ የስብከተ ወንጌል ኃላፊዎች እንዲሁም ሰባኪያነ ወንጌል ቅዱስ ፓትርያርኩን ጨምሮ የተለያዩ ብፁዓን አባቶች በተገኙበት ቀኑ ተከብሮ ውሏል። በዚህም ዕለት የተለያዩ ሐሳቦች አስተያየቶች ተነስተዋል፣ ጥያቄዎችም እንዲሁ ተነስተዋል። እነዚህን ጥያቄዎችና ሐሳብ አስተያየቶች በተመለከተ ደግሞ ከሊቀ ትጉሃር መምህር ገብረ መስቀል ኃይለ መስቀል ጋር በዚሁ በእማማ ሚዲያ ተዘጋጅቶ በቀረበው የጥያቄዎቻችሁ መልሶች መርሃ ግብራችን ላይ የተወሰነ ዳሰሳ እያደረግን ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት ጋበዝን። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በዚህ በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በተዘጋጀው የስብከተ ወንጌልን ቀን አስመልክቶ እርስዎም በዚህ ዕለት ተገኝተው የተለያዩ ሐሳብ አስተያየቶችን አድምጠዋል። እነዚህ የተነሱ ሐሳብ አስተያየቶችን እንዲሁም ጥያቄዎችን እያነሳን ነው ዛሬ ቆይታ ልናደርግ በዚህ በስቱዲዮ የተገናኘ ነው። ቀጥታ ወደ ጥያቄዎቻችን ከመግባታችን በፊት ለተመልካቾቻችን ሰላምታ ያቅርቡልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን ከረማችሁ? እናንተስ እንዴት ከረማችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ እስከ ዛሬ ድረስ ያልተደረገ አሁን ደግሞ ሊደረግ በቅዱስ ሲኖዶስ የተወሰነ ውሳኔ ነው። ከግንቦት ርክበ ካህናት በኋላ የቅዱስ ወንጌል ቀን ተብሎ እንዲከበር በቅዱስ ሲኖዶስ ተወስኗል። በዚሁ መሰረት ሰኔ 24
2016 በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስብከተ ወንጌልና ሐዋርያዊ ተልዕኮ መምሪያ አዘጋጅነት በመላው ኢትዮጵያ የሚገኙ አብያተ ክርስቲያናት መሪዎች፣ ስራ አስኪያጆች፣ ሊቃነ ጳጳሳት እስከ ፓትርያርኩ ድረስ የተገኙበት ጥሩ በዓልና ጥሩ የግንዛቤ ማስጨበጫ የተሰጠበት ዕለት ነው። ከዚህ የበለጠም ደግሞ በዓል የለም። ትልቁ በዓል ስብከተ ወንጌል ነው። ስብከተ ወንጌል ለጽድቅም የሚያዘጋጀው እሱ ነው። ለንስሐም የሚያዘጋጀው እሱ ነው። የገቢ ምንጭም እሱ ነው። ሁሉም እሱ ነው። የቤተ ክርስቲያኗ የጀርባ አጥንት ስብከተ ወንጌል ነው። ስለዚህ ጥሩ በዓል ተከብሯል። ጥሩ እይታ ነው። መልካም። እኛም እንግዲህ ከዚህ ጋር በተያያዘ የተነሱ ሀሳቦች፣ አስተያየቶችና ጥያቄዎችን እያነሳን ነው ቆይታ የምናደርገው። ያው እንግዲህ በቀጥታ ወደ ጥያቄ ከማለፌ በፊት ለተመልካቾቻችን አስተያየት ሀሳቦትን ለማጋራት በዚህ በስቱዲዮችን ጥያቄዎችን ለመመለስ ፈቃደኛ ስለሆኑ ከልብ እናመሰግናለን። በቅድሚያ ቀደም ብለው እርስዎም እንደተናገሩት ወንጌል የቤተክርስቲያን የጀርባ አጥንት ነው ብለዋል እና ብዙ በቤተክርስቲያን ደግሞ እየተሰራበት ካልሆኑት ነገሮች መካከል አንደኛው የሆነው ይህ ወንጌል ስብከት የስብከተ ወንጌል መምሪያዎችን በተመለከተ ሀሳብ አስተያየቶችን ከዚህ በፊት ሲቀበል ወይም ደግሞ እንደዚህ አይነት ውይይቶችን ሲያደርግ አልተመለከትንም። አሁን ለመጀመሪያ ጊዜ ነው እና ይበል የሚያሰኝ ቀጣይነትም ያለው ነው። በዚሁ ላይ በአመት ሁለቴ ሊከበር የአቋም መግለጫ ወጥቷል እና ከዚሁ ጋር በተያያዘ ደግሞ የተነሱ የተለያዩ ጥያቄዎች አሉ። ከተጠየቁት ጥያቄዎች መካከል የመጀመሪያው የሆነ ወንጌል በአሁኑ ሰዓት በአለቃና በጸሐፊ የታሸገ ሳጥን ነው ብለዋል አንድ አባት። አያይዘውም እንዲሁ ቤተክርስቲያን በተማረ ኃይል የሚንቀሳቀስ ቢሆን ወንጌል ትስፋፋለች የሚል ሀሳብ አከል የሆኑ ጥያቄዎችንም አቅርበዋል። በዚሁ ላይ የተወሰኑ ሀሳቦችን ቢያክሉልን። በጣም ጥሩ ጥያቄ ነው። አመሰግናለሁ። ወንጌል ትርጉሙ የምስራች ማለት ነው። ጌታ ኢየሱስ ክርስቶስ መጥቷል፣ ተወልዷል፣ ተጠምቋል። ተጠመቁ፣ እመኑ፣ ስጋውን ብሉ ደሙን ጠጡ ነው። እንግዲህ ሶስት ህጎች አሉ በዚህ ምድር ላይ የተሰጠን። አንደኛው ህገ ልቦና ነው። ሁለተኛው ህገ ኦሪት ነው። ሶስተኛው ህገ ወንጌል ነው። ህገ ወንጌል ደግሞ መስራቹም መሪውም ኢየሱስ ክርስቶስ ነው። ወንጌል ማለት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ማለት ደግሞ ወንጌል ማለት ነው። እና ሙሽራው እሱ ነው። እንግዲህ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ሁልጊዜም ቢሆን መቼም ቢሆን ሌሊትም ቀንም 24 ሰዓት ወንጌል የተከበረ ነው። ግን ስለ ወንጌል ደግሞ ያልገባቸው፣ ስለ ወንጌል ጥቅም ያልገባቸው ብዙዎች አሉ። እኚህ ሰው የጠያቂው እንዳሉት አንዳንድ ቦታ ስለ ወንጌል መድረክ የማይሰጥበት ሌሎችን ጉዳይ የሚፈጸምበት ይሆናል። መድረኩ ሲታይ ማለት ነው። አንደኛ ደህና ሰባኪ ባለመኖሩ፣ ሁለተኛ ያለ ስለ ድርሻው የገባ የሚያበላሽ አለ። ለምን? የእውቀት ችግር አለ፣ የግንዛቤ ችግር አለ። እንደገና ደግሞ ወንጌል ተሰበከም አልተሰበከም ህዝቡ አማኝ ነው፣ ስለዚህ ለዚህ ህዝብ ወንጌል መስበክ አያስፈልግም የሚሉም ገጥመውኛል። እና ይህን አድርጉ ይህን አታርጉ ማለት አይገባም የሚሉ አስተሳሰብ ያላቸውም አሉ። ግን ያ የተሰራው ሰው በወንጌል ነው። አሁን ስለመጡ ስላስቀደሱ ቁጭ ብሎ ስለሰሙ አይደለም። መጀመሪያ የሰራቸው ወንጌል ነው፣ ያመጣቸው ወንጌል ነው፣ እንጀራው ወንጌል ነው። እና ወንጌል ለእንጀራ ማገኛ ብቻ መሆን የለበትም። የህይወት እንጀራ እኔ ነኝ ብሏል ኢየሱስ ክርስቶስ። ያን የህይወት እንጀራ በልተን እንድናበላው ነው እንጂ
የዕለት ጉርስ ያመት ልብስ ላግኝ ብሎ ሰባኪ ወንጌል መሆን አያስብለ ያለ ስራው የገባ ሰው አለ። ለምሳሌ ማህሌትም ይቆመው ሰው ስራው ማህሌት መቆም ነው። ስለዚህ ሰዓታት መቆም የተሰጠው ሰው ሰዓታት መቆም ነው። እንደገና ደግሞ የቢሮ ስራ ደግሞ የተሰጠው የቢሮ ስራ መስራት ነው። ደሞዝ እንዲያገኝ ብቻ በዚህ ቤተክርስቲያን ሰባኪ ወንጌል ተውላይ እሱ ስለ ወንጌል ስብከት አያውቅም። ምንም የሚያውቀው ነገር የለም። ዘመድ ስላገኘ ወይም ገንዘብ ስላገኘ ብቻ ሰባኪ ወንጌል ተብሎ እዛች ቤተክርስቲያን ላይ ይቀመጣል። ስንት ወንጌል ሰባኪ አለ ሲባል 10 ወይ 12 ይባላል። ነገር ግን ከዛ ውስጥ ሰባኪዎቹ ሁለት ሊሆኑ ይችላል። 10ሩ የማያሰብክ ያለጸጋቸው ያለ ስጦታቸው የገቡ ወይም በቂ እውቀት የሌላቸው ብዙ ምሁራን አሉ። ግን በወንበር ቁጭ ብለው ማስተማር የሚችሉ አሉ። ግን መድረክ ላይ ቆመው ማስተማር የማይችሉ ግን ሙሉ የሆኑ ሊቃውንት አሉ። ግን እነዚህ ሰዎች ቆመው መድረክ ላይ መስበካቸው ቁጭ ብለው ግን ተንትኑ በትኑ ሁሉንም ተርጉሙ ቢሏቸው ሁሉንም ጥርጥር አድርገው መንገር የሚችሉ ማስተማር የሚችሉ ሌሎችን ማውጣት የሚችሉ አሉ። ስጦታ ያስፈልጋል። መድረክ ላይ ለመቆም ስጦታ ያስፈልጋል። ቁጭ ብሎ ለማስተማር እውቀት ያስፈልጋል። ያለ ስጦታቸው ለምሳሌ አንዳንድ አስተዳዳሪዎች የቤተ ክርስቲያን መስራቾች ተብለው አስተዳዳሪ የሆኑ አሉ። ስለ ማስተዳደር እውቀቱ የሌላቸው፣ ስለ ማስተዳደር ችሎታ የሌላቸው እንደነዚህ አይነት ሰዎች ምዕመናንን ከመሰብሰብ ይልቅ ይበትናል። ስብከተ ወንጌል ለነሱ ምንም አይደለም እና በጎቼን ጠብቁ፣ በጎቼን አሰማሩ፣ በጎቼን ሰብስቡ ባለው ፋንታ በጎቹን የሚበትን መድረክ ላይ ወጡ፣ ሰባካያንን የሚያሸማቀቅ ለስብከተ ወንጌል በጀት የሌለው በቃ አሁን ለሌላ ለመብል ለመጠጥ ላልሆነ ጉዳይ ለእንግዳ ለምን አበል ምን ተብሎ ብዙ ገንዘብ ይወጣል ከቤተ ክርስቲያን። ለስብከተ ወንጌል ግን የለም። ለስብከተ ወንጌል ተብሎ ወጪ ይታዘዝ ሲባል ጭቅጭቅ ነው። ሰባካያን አለቃ ጸሐፊ በቃ ጥል ነው። አንድ ጊዜ ብፁዕ ቅዱስ አቡነ መርቆሪዎስ ስብሰባ ላይ ሲናገሩ ሰምቼ ነበር። ለስብከተ ወንጌል አሉ ለስብከተ ወንጌል ይቺ ገንዘብ የምታመጣው ሙዳየ ምጽዋት ተሸጣ ወንጌል መሰበክ አለበት ሲሉ ሰምቼ ነበር። እንደዛ አይነት አስተሳሰብ የሌላቸው አሉ። ደግሞ ለወንጌል ቅድሚያ መድረካችን፣ ንግግራችን፣ ወጫችን፣ በጀታችን ቅድሚያ ለወንጌል ብለው ደግሞ የቆሙ አሉ። ለምን? ሰው የሚያዘው በወንጌል ነው። ሰው የሚያገው በትምህርት ነው። ሰው የሚያዘው በዚህ በምንሰጣቸው ችሎታ ባላቸው መምህራን ሊቃውን በምናደርግላቸው ስብከት ነው። ሰው ተስቦ ቤተክርስቲያንን የሚሰራው ሰው ተስቦ መልካም ነገር የሚያደርገው ይሄ የገባቸው ብዙ አይናማ የሆኑ አስተዳዳሪዎች፣ ጸሐፊዎች፣ ቁጥጥሮች በጣም ብዙ አሉ። ጥቂቶች ደግሞ ይሄ አይገባቸውም። ለምን? መጀመሪያውን እውቀቱ ስለሌላቸው። ምን አይነት ሰባኪ መቅረጽ አለብን የሚለውን ብፁዕ አቡነ ማርቆስ የተናገሩትን ሰምተን እንመለስ። አለባበስን በተመለከተ በእውነት ሰው ኳስ ሊጫወት ሲሄድም የኳስ ጨዋታ ዩኒፎርም አለው አለው እና እንዴት ያሳፍራል በእውነት! እንዴት የሞራል ውድቀት በእውነቱ! እንዴ እግዚአብሔር ያከበረንን ራቁትን መሄድ ክብር ነው እንዴ? ምዕመናኑን ግራም እናጋባ እኮ ነን በእውነቱ። እና እንዱ ቀስ ብላችሁ ወደ ልቡናችሁ ተመለሱ። ሌላው በእውነቱ እንደው አቅመ አዳም ያልደረሰ ሰው ወንጌል ይሰብካሉ። ሰው ትንሽ በእድሜ ሲበስል ትዳር ይዞ ልጅ አሳድጎ እንጂ
ምእመናን እንዲያለው ሰባኪ ቤታቸው ልጃቸው ግራ ያጋባቸው ይል አረ ነውር ነው በእውነቱ እንዴ እነ ጴጥሮስ እኮ ከሸመገሉ በኋላ ነው ከ60 ዓመት በኋላ ነው እግዚአብሔር ሲመለምላቸው አንቡት እንጂ ነው በእድሜው ዋጥ ያለ ልጅ ያሳደገ እንደው ኑሮ የገባው ሲሆን ነው ለምእመናን የሚመች እንዴ መስቀል ሳይዙ እንዴ እንዴት አርጋችሁ ተሰብካችሁ ዘይ ጾረ መስቀል ሞት ያደ እንዴ ላይሰንሱ መስቀል መያዝ ነው መስቀል ሳትይዙ ሰባካያን እንዳትሆኑ ቶሎ ብላችሁ ትዳር ያዙ እንዴ ወንጌል መጫወቻ እኮ አይደለም ሌላው ደግሞ በኢማውስ ሲሄዱ ለሱ ሲነግሩት በቃሉ በመግባሩ ያደ እንዲያሉ ሰው ሆኖ እኮ ነው እንደዚህ ሆኖ እኮ ነው ስለ እግዚአብሔር ስነ ምግባር ይተረካል እንዴ እና ይሄ ቢሟላ ጥሩ ነው በእውነቱ እንጀራውን ብሉ በሌላ መልክ ስራ ይዛችሁ ብሉ ግን በወንጌል እንጀራ አትጋግሩ በጣም ነውር ነው ለልጆቻችሁ የማይመች ለቤተ ክርስቲያኒቱም ውድቀት ነው ነው የምለው ለወደፊቱ ሰበካ ጉባኤ ሪፖርት ሳንቲም ሳይሆን የምእመናንን ቁጥር ምን ላይ እንዳሉ የሚለው እሱ በእውነት ሊታሰብበት ይገባል። ምእመናኑ ካሉ ሳንቲም አለን ማለት ነው። የሌላው ጥያቄ የሰው ኃይል ሀብት እንዴት እንጠቀም የሚል ሐሳብ ነው። የጥያቄም ጭምር ነው የተነሳውና እርሶ እዚህ ላይ የተወሰነ ሐሳብ ያክሉልን። የሰው ኃይል ሀብት ትልቅ ጸጋ ነው። ትልቅም በረከት ነው። አጠቃቀሙን ከቻልንበት በጣም ብዙ የሰው ኃይል ሀብት ያላት የኦርቶዶክስ ተዋህዶ ቤተክርስቲያን ነው። ግን አልተጠቀምንበትም። ለምሳሌ ብሉይ ኪዳን 5 ዓመት አዲስ ኪዳን 5 ዓመት 10 ዓመት ተመረው የሚመረቁ አሉ። እስከ ማስተርስ ድረስ የደረሱ አሉ። እውቀት አያልቅም። ሁል ጊዜም አለ እውቀት። እንደገና ደግሞ አራቱ ጉባኤያት የሚባሉ አሉ። እነዚህ ሁሉ አሉ። እና በአጠቃላይ አሁን በዚህ ዘመናችን ላይ ስናየው ሩጫው ስንት ነፍስ አዳንኩ አይደለም። ስንት ነፍስ ድነዋል በእኔ ስብከት፣ በእኔ ሩጫ፣ በእኔ ድካም ስንት ነፍስ ተገኝተዋል። መክሊቱን እንዴት አሳድጋለሁ የሚል ምኞት ሳይሆን ስንት ቦታ ደሞዝ አገኛለሁ የሚል ከአንድ ቦታ ሁለት ቦታ እስከ ሶስት ቦታ ድረስ እየሮጡ ያዙ ብዙ ናቸው። ያ ደግሞ ሲነካባቸው ሌላ አጀንዳ ይዘ ይመጣሉ። አንድ ሰው አንድ ቦታ ላይ ደሞዝ ካለው ያንኑ ደሞዝ ባርክልኝ ብሎ ቢጸልይ ይበቃዋል። ያንዱንም ሳይሰራ ነው የሚያልቀው ጊዜው። የተክላይ ቤተ ክህነቱንም አይሰራውም፣ የሀገረ ስብከቱንም አይሰራውም፣ አጥቢያ ላይ ያለው ነው የማይሰራው። ስራው የተጎዳው በዚህ ምክንያት ነው። ግን አጥቢያ ላይ አንድ ሰው ይቀመጥ፣ አንድ ረሃብተኛ፣ ስንት ምሁር፣ ስንት 5 ዓመት እንደ ቅድም እንደተናገርኩት 40 ዓመት ድረስ ተቀምጠው ዛሬ አዲስ አበባ ዘበኝነት ቀን ስራ የሚሰሩ ሰዎች አሉ። ምሁራን ናቸው። በማህሌት ቢሆን በስብከት ቢሆን በመንገዱ ግን ጉቦ ሰጥተን አንገባም፣ ጉቦ አንሰጥም ብለው ዘበኝነት ተቀጥረው ሎተሪ ያዙሩ። ጉቦ ሰጥተን አንበቃም። በሙያችን ግን ተለክተን እንግባ፣ በሙያችን ተወዳድረን እንግባ እያሉ የተቀመጡ ሰዎች አሉ። የሰው ኃይል ሀብታችንን አልተጠቀምንበትምና እስቲ ብፁዕ አባታችን አቡነ አብርሃም ያሉትን ሰምተን እንመለስ። ወደ ጥናት እየገባን ነው። ብዙ የሰው ኃይል አላት ቤተክርስቲያኒቱ በስራ ላይ ያሉ አለ፣ ግን ደሞዝ የሚያገኝ አንዳንድ ጊዜ ብዙ ነገር ነው፣ መዘዙ ብዙ ነው። ወደዚያ ከገባን የሚሰራው ስራ ስለሌለ አንዱ ደብር ሰባኪ ወንጌል ነው፣ አንዱ ደብር ወይ ጸሐፊ ነው ወይ ቁጥጥር ነው፣ ሌላው ቤተ ክህነት ደግሞ ወይ ዜና አንባቢ ነው ወይ አንድ ነገር ነው
ሌላው ቤተክነት ደግሞ ወያንድ መምሪያ ሰራተኛ ነው። ስንት ሊቃውንት በረሃብ አለንጋ ይገረፋሉ። አንዱ ግን 3 4 ስራ ይዞ በዚያም ሳይሰራበት ቀኑ የሚመሽበት ብዙ ስለሆነ የሰው ኃይል አጠቃቀማችንን ወደፊት በበለጠ እንነጋገርበታል። መልካም። ሌላው ከተጠየቁት ጥያቄዎች መካከል ወንጌል እንዴት ማዳረስ እንችላለን? ብፁዕ አቡነ አብርሃም ሲያነሱ የድሮ አባቶቻችን ወንጌልን ሲሰብኩ ወንጌልን ራሱን እየኖሩት ነው የሚሄዱትና ይህንን ነገር እንዴት ማስቀጠል ይቻላል? እንዴት ወንጌልን ማዳረስ ይቻላል የሚሉ ሐሳቦችም ተነስተዋል። በዚህ ላይ ቢያክሉልን። መልካም ነው። እንግዲህ ወንጌልን ለመስበክ ከማህተማችን ይጀምራል። ማህተማችን እኔ ክርስቲያን ነኝ ኦርቶዶክስ ነኝ እያለ ማህተማችን ይሰብክ። ከማህተማችን ቀጥሎ አለባበሳችን ቅዱስ ጳውሎስ እንዳለው በ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ የሚገባ አለባበስ፣ የሚገባ አነጋገር፣ የሚገባ አካሄድ እንዳለ ይነግረናል። ስለዚህ ወንጌል ሲሰበክ ከመድረኩ ካለባበሱ ካቋቋሙ ካነጋገሩ ሆኖ መገኘት የግድ ነው። እዛ ስብሰባው ላይ ነጠላ ሳይለብሱ ወይም ካባ ሳይያደርጉ የመጡ ነበር። እስቲ ምን እንደሚሏቸው ብፁዕ አቡነ አብርሃም ምን እንደሚሏቸው ሰምተን እንመለስ። ስብከት እንደተባለው ከቃል የዘለለ በተግባር የሚገለጥ መሆን አለበት፣ በህይወት የሚገለጥ መሆን አለበት። እውነት ነው። ይህ ግን አሁንም በቃል እንነጋገራለን እንጂ በተግባር ለመተርጎም አስቸጋሪ ነው። ለምሳሌ ዛሬ የስብከተ ወንጌል ቀን ተብሎ ጥሪ ተላልፏል። በጣም ከይቅርታ ጋር ጃኬት የለበሳችሁ ኮት የለበሳችሁ አንድ ጊዜ ብድግ እንድትሉ በትህትና ጠይቃለሁ። እኔ ተነስቼ ባለ ጃኬቶች ባለ ኮቶች ምንድን ነው ስራችሁ? ስብከተ ወንጌል ወይስ የቢሮ ሰራተኞች? የስብከተ ወንጌል ናችሁ አይደል? ይሄ ሁሉ ባለ ጃኬት ባለ ኮት የስብከተ ወንጌል ክፍል ኃላፊ ነው ወይም ሰባኪ ወንጌል ነው? ይሄ ጃኬት ይሰብካሉ? አለባበሱ ራሱ ይሰብካሉ? በመድረክ ቀሚስ እንለብሳለን። ያውም እንደ ባለዛር የተሽጎረጎረ ያማረበት ከጫማ እስከ ምን የገጠመ ብዙ ነገር ይደረጋል። ከመድረክ ስንወጣ ግን በሻንጣ ተወትፎ ከዚያ በኋላ አካሄዳችን ይሄዳል። ይህ አለባበስ የዘመኑ ክርስቲያኖች የሚለብሱት ነው። እንደውም እነሱ አንድ ምልክት አለቻቸው። ስለዚህ አለባበሳችንንም እንድናስተካክል፣ አለባበሳችን አንዱ ሰባኪ ስለሆነ ይሄ የኛ ሰባኪ ነው፣ ይሄ የኛ አስተማሪ ነው ብለው ምዕመናን የሚገልጹት አለባበስ እንዲኖር በዚሁ አጋጣሚ ቅድስት ቤተ ክርስቲያን ታሳስባለች። ሌላው መምሪያው የስብከተ ወንጌል ጥናትን የሚያጠኑ ባለሙያዎች ቢኖሩት የሚል ሀሳብ አንስተዋል። አያይዘውም የገጠሪቷ ቤተ ክርስቲያን በተለያዩ ችግሮች ምክንያት ሰባኪያ ወንጌል ማግኘት አልተቻለም የሚል ሀሳብ አንስተዋል። እንግዲህ ይሄ ሁለት ነገር ነው፣ ጥያቄው ሁለት ነገር ነው። አንደኛው የመጀመሪያው በገጠር ሰባካያን ወንጌል የሉም ነው፣ እጥረት አለ ነው። ለምን እጥረቱ ተፈጠረ ሲባል እዚህ መንፈሳዊ ኮሌጅ ይመጡና ይማሩና ተመልሰው እንዳይሄዱ እዚሁ ጉቦ ምናምን ከፍለው ይቀራሉ። ግን ያቺ አጥቢያ ቤተክርስቲያን ወይም አገረ ስብከቱ የላካቸው ተምረው ተመልሰው ያንን ህዝብ እንዲያገለግሉ ነው፣ ተመልሰው እንዲሄዱ ነው። እዚህ 3 ዓመት ወይ 4 ዓመት ከተማሩ በኋላ ግን ከተመረቁ በኋላ ግን በዚህም በዛም ብለው እዚህ ስራ ይዘው አዲስ አበባ የሚቀሩበት እየተፈጠረ በዛ መልኩ ወደ ገጠር ሄደው የማስተማር ችግር ተፈጥሯል ማለት ነው። እጥረቱ በዚህ ነው የተፈጠረው። ሌላው ደግሞ እዛው በአካባቢያቸው ሰልጥነው ለ3 ወርም ለ6 ወርም ሰልጥነው ማስተማር የሚችሉበት ስለሌለ መንገዱ ስለሌለ ነው። በየአገረ ስብከቱ አሰልጥነው ተምሮ የማስተማር ፕሮግራም መኖር ይችል ነበር፣ ግን ያንን ብዙ አገረ ስብከቶች አላደረጉም።
እነኚህ ደግሞ በመንፈሳዊ ኮሌጅ መጥተው የተማሩ ደግሞ እዙ በዛም በዝም ብለው በዘመድም በገንዘብም ብለው አዲስ አበባ ቀሩ። በዚህ ምክንያት የገጠሩ ቤተክርስቲያን ወንጌል አልተሰበከለትም። ግማሹ ጠንቋ ያመልካል፣ ግማሹ ቃልቻ ይቀል፣ እንዲሁም ደግሞ አይጠቅምም ብሎ ቤተክርስቲያን መሄዱንም ትቶታል፣ በዓል ማክበሩንም ትቶታል። ስለዚህ በየቤቱ ቀርቷል ማለት ነው። አሁንም ወንጌል የሚሰበከው ከተማ ከተማው ነው። የገጠሪቱ ቤተክርስቲያን ውስጥ ገብቶ ማስተማር አይችልም። ግን በዓመት አንዴ እንኳን ለነሱ የተሰበከውን ስብከት የገጠሩ ህዝብ መያዝ ይችላል፣ ማድረግ ይችላል። በዓመት አንዴ እንኳን ቢያገኝ እንደ ብርቅ ነው የሚቆጥረው። ሌላው እንግዲህ ሁለተኛው እዚህ ላይ ደግሞ በብዙ ቦታ የቋንቋ እጥረት አለ። ስለዚህ እዛ ላይ ስንሄድ የቋንቋ አስተማሪ ያስፈልጋል። የኛ የሃይማኖት ዕውቀት ማስፋፊያ ማህበር ትልቁ መነሻው ይሄ ነው። የሃይማኖት ዕውቀት ማስፋፋት ነው የኛ ስራ ዋናው። በዛ በሃይማኖት ዕውቀት ማስፋፋት ስራ በርካታ ቋንቋዎችን ለ3 ዓመት እያስተማርን ነው። እንግዲህ 480 ሰው ያስመረቅነው። ሶማሊኛ የሚናገሩ፣ ትግርኛ የሚናገሩ፣ ኦሮምኛ የሚናገሩ፣ ጉራጌኛ የሚናገሩ፣ ከምባተኛ የሚናገሩ፣ ሀዲግኛ የሚናገሩ እነዚህ ከየቦታው እያመጣን እያስተማር የምናስመርቀው ለዚህ ነው። ተመልሰው በቋንቋቸው እንዲያስተምሩ ነው ትልቁን ስራ የምንሰራበት ማለት ነው። ሌላው ደግሞ በዚህ ላይ ማህበረ ቅዱሳን በጣም ብዙ ወጣቶችን ያሰለጥናል። ከመንፈሳዊ ኮሌጅ ብቻ ሳይሆን ከዩኒቨርሲቲ ጀምሮ በማስተማር ስልጠና በመስጠት ተምሮ በማስተማር ማህበረ ቅዱሳን የገጠሯን ቤተክርስቲያን ለመድረስ ብዙ ጥረት ያደርጋል ማለት ነው። እና እንደዚህ ሁሉ ደግሞ ሌላ ጽርሃ ጽዮን ቡራዮ ማርያም የሚገኙ ጽርሃ ጽዮን በሶስት ወር ስልጠና እየሰጠ እንዲያስተምሩ ያደርጋል። እነዚህ ማህበራት እንደዚህ አይነት ተምሮ ማስተማር ላይ ቋንቋ ላይ ቢሰሩ ሁሉም ተደራሽ ይሆናል ማለት ነው። እና እጥረቱ የተፈጠረው በዚህ ነው። ወይም በአስተርጓሚ መነገር አለበት ወይ በቋንቋቸው መማር አለባቸው ማለት ነው። ለምሳሌ እኔ በምሄድበት ቦታ የማይሰሙኝ ቦታ ከሄድኩ አስተርጓሚ ይዤ ነው የምሄደው። በአስተርጓሚ አስተምራለሁ ማለት ነው። የኔን እየተቀበለ ያስተረጉምላቸዋል ማለት ነው። ሰውም ደስ ብሎት ይቀበላል። ስለዚህ አሁን ይህንን እጥረት ለመቅረፍ በአዲስ አበባ ሀገረ ስብከት ስር የተጠራቀመው ሰባኪ ሁሉ አንድ ወር በየገጠሩ ሄዶ እንዲሰብክ በየቋንቋ ለምሳሌ 10 11 12 ሰባኪ ያለበት አለ። ስለዚህ ሁለቱ ሰባኪያን ወደ ገጠር ቢላኩ አንድ ወር እዛ ሄደው ሰብከው እንዲመጡ ከየቋንቋው ዘማሪ ከየቋንቋው ሰባኪ ከየቋንቋው ተደርጎ በአዲስ አበባ ሀገረ ስብከትና በሐዋርያዊ ተልእኮ መምሪያ አቀናጅነት በዚህ እንዲሰራ። ሁለተኛ ነገር ደግሞ በየሀገረ ስብከቱ የካህናት ማሰልጠኛ ለሶስት ወር እየሰለጠኑ ተምረው እንዲያስተምሩ የሚል ውይይት ተደርጓል። እንግዲህ የስራ ላይ ያውለው እንላለን። አባታችን የሰጡትን እዚህ ላይ ትንሽ ብንሰማው ጥሩ ነው። ጥሩ መመሪያ ነው የተሰጠው። የቅድስት ቤተክርስቲያን ተቋማት አሁን ማሰልጠኛዎች አሏት። በብዙ የሚቆጠሩ ማሰልጠኛዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሏት። በየማሰልጠኛዎቹ ካህናትን በማሰልጠን የማብቃት ስራ እየተሰራ መሆኑን እንደ መንበረ ፓትርያርክ ኃላፊነት አውቃለሁኝ። ያ የበለጠ እንዲጠናከር ይበልጡንም ደግሞ አድጎ ልክ እንደ ሰዋስወ ብርሃን እንደ ቅድስት ሥላሴ አሁን ወደ 7 ኮሌጆች አሉን። በእነዚያ የተሻለና የበለጠ ስራ እንድንሰራ የተጠቆመ ስለሆነ እንዳለ ተቀብለን እንጠቀምበታለን። ሰፋ ተደርጎበት ሊሰራ የሚገባ ወይም ሊታይ የሚገባ ነው
የሚል ሐሳብ አንስተዋል። ጥያቄዎቻችንን እያጠቃለልን ነው። የመጨረሻው ጥያቄያችን የሚሆነው በጀት ላይ ስናነሳ ያው ይህንን ብፁዕ አባታችንም አንስተውታል። በቂ የሆነ በጀት ነው እየተበጀተ ያለው ለስብከተ ወንጌል የሚል ሐሳብ አንስተዋል እና ምን አይነት ሂደቶች መኬድ አለባቸው? ምን አይነት ቁጥጥሮች መደረግ አለባቸው? በቂ የሆነ አደረጃጀቶች እንዴት መዋቀር አለባቸው የሚለውን ሐሳብ አንስተን በዛውም ደግሞ አያይዘው ብፁዓን አባቶች ካነሱት ሐሳብ የእድሜ ጉዳይ ተነስቷል። የመብሰል ጉዳይ ከዚህ ጋርም አያይዘው የተወሰነ ሐሳብ ያክሉልንና ፍጻሜያችን እናደርጋለን። መልካም ነው እንግዲህ ወንጌል ቅድም እንዳልነው የምስራች ነው፣ ህይወት ነው። በወንጌል የማይሰራ የጽድቅ ስራ የለም። ስንት ብር አገኛለሁ ብሎ መስራት የለበትም። ስንት ይከፈለኛል ብሎ መስራት አሁን የተበላሸ ነው፣ እሱ ላይ ነው። ለምሳሌ ዘማሪው ቤተክርስቲያን ሲመጣ ስንት ብር ይከፍሉኝ ይሆን ነው የሚለው። ሰባኪው ቤተክርስቲያን ሲመጣ ስንት ብር ይከፍሉኝ ይሆን ብሎ ነው የሚመጣው። ይሄ በእውነት ትልቅ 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 በሽታ ነው፣ ደዌ ነው። እንዲያውም የሚያኮርፉም አሉ፣ እንዴት ይህን ያህል ብር ይሰጡኛል? ይሄ በእውነት የተበላሸንበት የወረንበት ከደረጃ የወረንበት የወደቅንበት አካሄድ ነው። ገንዘብን አስቦ መሄድ፣ ክፍለ ሀገር ብሄድ ስንት ብር አገኛለሁ? እዛ ቢሆን ስንት ብር አገኛለሁ? ስንት ብር ይዤ እመጣለሁ? የቤት ክራይ ይችልልኛል? ለቀለብ ነው ለልጆቼ እንደዛ አደርጋለሁ ስንል፣ ይህን አስቦ የሄደ ሰው ጸጋን አያገኝም፣ ክብርን አያገኝም፣ አይጎናጸፍም። እና አሁን በጀት ላይም ሲነገር ሲወራ የነበረው ይኸው ችግር ነው። ደሞዜ ይሄን ያህል ነው፣ እንዴት እዚህ ቦታ ሄድ ይሉኛል? ደሞዜ እንዲህ ነው። እንግዲህ ብዙ ደሞዝ ቢከፈለው ገጠር ሄዶ ሊሰብክ ነው ማለት ነው። ግን ብዙ ደሞዝ ባይከፈለው ደግሞ ዙሉ ቁጭ ሊል ነው ማለት ነው። ስለዚህ እንደዚህ አይነት አካሄድና እንደዚህ አይነት አመለካከት በእውነት ከእግዚአብሔር መንገድ ውጪ ነው፣ ለአገልግሎታችንም እንቅፋት ነው። ያችን ቤተክርስቲያን ያላትን ለትራንስፖርት መክፈል ይገባታል። ግን ይህን ይሳል ይሰጡኛል ብሎ ሳይሆን የሰጡኝን እቀበላለሁ፣ በሰጡኝ እሄዳለሁ ብሎ ደስ ብሎት ብቻ። ዋናው ታርጌቱ ትኩረቱ ወንጌል ላይ በቃ ያንን ህዝብ በወንጌል አገለግላለሁ ብሎ ከሄደ ጸጋው፣ በረከቱ፣ ረድኤቱ ትንሽ ቢሰጥ ብሎ ቢያገኝ በቃ ይሄ ነው። አንዳንዱ ጭራሽ ሁለት መድረክ የሚይዛል ለገንዘቡ ማለት ነው። እዚህ ጋ ቀሚሱን ያንጠለጥልና ቶሎ መድረክ ይወጣና አንድ መዝሙር ዘምሮ ወይም 20 ደቂቃ ሰብኮ እንደገና ቀሚሱን ጠቅሎ አውልቆ በታክሲ ደግሞ ሌላ ቦታ ላይ ሄዶ ከዚህም ከዛም ሳንቲም ለማግኘት የሚሮጥ አለ። እና ይህን አይነቱን አካሄድ ነው እንግዲህ አባታችን ያለ ብስለት፣ ያለ አቋም፣ ያለ አላማ ወንጌል አይሰበክም ብለው የነገሩት ለዚህ ነው የተናገሩት፣ መልእክት ያስተላለፉት ለዚህ ነው። ምክንያቱም የበሰለ አስተሳሰብ ያለው ሰው ቅዱስ ጳውሎስ እኮ የልጅ አዋቂ ሆኑ ነው የሚለው። ልጅ በሆኑ ችግር የለውም፣ ግን አዋቂ፣ የበሰለ አስተሳሰብ፣ የበሰለ አመለካከት፣ የበሰለ አካሄድ የሌለበት ስብከት ወንጌል ባዶ ነው። አዎ፣ ምክንያቱም አይጸልዩ፣ አያስቀድሱ። እንዴ ወንጌላውያን መቅደስ ገብተው አስቀድሰው አይወጡ? የለም፣ መቅደስ አይገቡ። እንደገና ደግሞ ማህሌት የለ፣ ኪዳን የለ፣ ቅዳሴ የለ። ሙያው ሊኖራቸው ይችላል ላይኖራቸውም ይችላል፣ ግን አመለካከታቸው ይቺ የኔ ድርሻ መድረክ ላይ መናገር ብቻ ነው፣ ይሄን አገልግሎት እኔን አይመለከተኝም የሚሉ አሉ። ይሄ አይደለም። እኛ ለእግዚአብሔር ምስጋና ማቅረብ አለብን፣ መጸለይ አለብን።
እኔ ሳልጸልይ አልወጣም። እዚህ ፈጣሪን ሳላመሰግን ጸሎቴን ሳልጨርስ አልወጣም። የትም አልሄድ። ቅዱስ ጳውሎስ ከራሱ አልፎ ሌሎችን ጸልዩልኝ ብሏል። ጸልዩልኝ ከራሱ አልፎ ራሱ ይጸልያል። ደግሞ እናንተ ጸልዩልኝ ወንጌል እንድሰብክ። እና ወንጌል ከባድ ነው። ቤተክርስቲያን እኩል እንድትሆን፣ ቤተክርስቲያን አሃቲ አንዲት ቤተክርስቲያን እንድትሆን፣ ድሃና ሀብታም ትንሽና ትልቅ ያደረጋት በጀት ነው። ስለዚህ የየአገረ ስብከቱ ካዝና አንድ መሆን ነው ያለበት። የየአገረ ስብከቱ ካዝና አንድ ከሆነ በአመት ለጠቅላይ ቤተ ክህነት የሚተላለፈውን ብቻ እያስተላለፉ አገልግሎታቸው ይቀጥላል ማለት ነው። እና የእያንዳንዱ ሀገረ ስብከት ካዝና አንድ ከሆነ እኩል ነው ደሞዙ። ትንሿን ቤተክርስቲያን ይሁን ትልቁም ቤተክርስቲያን ይሁን የትም ይሁን ምንም ሀገረ ስብከት ነው የሚከፍለው፣ እኩል ነው የሚከፈለው። አጥቢያ ላይ ሄዶ ማገልገል መስራት ብቻ ነው። ስለዚህ እንደዚህ አይነት የእኩል አይነት እንዲሆን ካዝናው አንድ መሆን አለበት ነው የኔ መልእክት። በዚህ ላይ እንግዲህ ብፁዕ ወቅዱስ አባታችን አቡነ ማትያስ ያስተላለፉትን መልእክት መዝጊያ እናደርገዋለን። አመሰግናለሁ። ስብከተ ወንጌል ለቤተ ክርስቲያናችን አምዳ ወድዳ ለቤተ ክርስቲያን ነው። ስብከተ ወንጌል የቤተ ክርስቲያን አምድና መሰረት ነው። ስብከተ ወንጌል ከሌለ ቤተ ክርስቲያን አለች ለማለት አያስደፍርም። የእግዚአብሔርን ቃል በየጊዜው ለሕዝብ ማስተላለፍ የእኛ የውሉደ ክህነት ኃላፊነትና ተግባር ነው እና ይህንን ለማድረግ ምንጊዜም ቢሆን ተሰልፈን መኖር አለብን። አዎ ተሰልፈን ይህንን ስብከተ ወንጌል ለማደራጀት ይህንን ስብከተ ወንጌል ለማስተላለፍ ምእመናን ወደ አምልኮተ እግዚአብሔር እንዲመለሱ ሃይማኖታቸውን እንዲያውቁ በምግባር በሃይማኖት ጸንተው እንዲኖሩ ማድረግ የእኛ ኃላፊነት ነው። ምንጊዜም ቢሆን ስብከተ ወንጌል ለቤተ ክርስቲያን ቀዳማዊ ተግባሯ ነው እና አሁን በዛሬው ቀን እዚሁ ተሰብስበን ምእመናንን እንዴት መጠበቅ እንዳለባችሁ ጉዳዩን በህብረት ተመካክረን ስብከተ ወንጌል እንዲሰፋ ለማድረግ ለመመካከር ነው። ሌላ ጉዳይ የለንም እና ስለ ሰላም ደግሞ እንግዲህ ሰላም ምንጊዜም ቢሆን ሁሉም ነገር ሊካሄድ የሚችለው ሰላም ሲኖር ነው እና ስለ ሰላም ደግሞ አጥብቀን ከስብከተ ወንጌሉ ሳንለይ ከስብከተ ወንጌሉ ከትምህርተ ወንጌሉ ሳንለይ ሰላም እንዲሰፍን ስለ ሰላም ማስተማር አለብን። ሰላም የሁሉም ነገር መሰረት ነው። በእውነቱ ዘመናችን አሁን ያለንበት ዘመን ጥሩ አይደለም። በጣም አስቸጋሪ የሆነ ጊዜ ነው ያለነው እና ምእመናንም በዚሁ ተጨንቀው ተጠበው ያሉት ምእመናንን ማረጋጋት፣ አይዟችሁ ማለት፣ የእግዚአብሔርን ቃል በእግዚአብሔር ቃል እንዲፈወሱ የቆሰለው ልባቸው እንዲፈወስ እንዲንን ማድረግ፣ ማረጋጋት፣ ማጽናናት፣ አይዟችሁ በርቱ፣ ነገር ሁሉ ያልፋል እያሉ ማስተማሩ እጅግ አስፈላጊ ነው። የእግዚአብሔርን ቃል ብቻ መስበክ ነው የሚያስፈልገው። የእግዚአብሔርን ቃል ብቻ ለቤተ ክርስቲያን ተግባሯ ይሄ ነው። በፖለቲካ በምናምን መግባት የለባትም ቤተ ክርስቲያን። ስራዋም አይደለም፣ ተግባሯም አይደለም፣ ድርሻዋም አይደለም። ባለ ድርሻዎች አሉበት ፖለቲካ ጉዳይ። የእኛ ስራችን ማስተማር፣ መቀደስ፣ ማቅረብ፣ ማጥመቅ፣ ማቅረብ እና ትምህርተ ወንጌልን ማስተማር ብቻ ነው ከኛ የሚጠበቀው። አዎ ከኛ የሚጠበቀው ይሄ ብቻ ነው። ተግባራችንም ይሄ ነው። የስልጣነ ክህነትም የተቀበልነው ይህንን ለማድረግ ነው። ይህን ኃላፊነት ለመወጣት እንድንችል ነው።
ስልጣነ ክህነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሮ መሃሩ ሙታንን ፈውሱ፣ ድውያንን ፈውሱ፣ ሙታንን አንሱ፣ የተቸገሩትን እርዱ ያለው ጌታችን ኢየሱስ ክርስቶስ ሌላ ስራ ስሩ አላለም። አስተምሩ፣ ምከሩ፣ ስብከተ ወንጌልን አስፋፉ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸውን እና ያስተማረውን ትምህርት የተናገረውን ነገር ሁሉ ሐዋርያት በርደተ መንፈስ ቅዱስ ሁሉም ተሰብስቦ በአእምሯቸው እንዲሳል አድርጎላቸዋል። አላዋቂዎች የነበሩት እውቀታቸው በልጽገዋል። በርደተ መንፈስ ቅዱስ የጌታ ያስተማረውን ትምህርት ሁሉ ለአእምሯቸው ሰፍረዋል፣ በአእምሯቸው ሰፍረዋል። ስለዚህም ነው ቤተክርስቲያን እንድትሰፋ የሆነችው በዚህ ነውና፣ በዚሁ እግዚአብሔር አምላካችን በሰጠን ጸጋ ለምእመናን ማስተላለፍ አለብን፣ ማስተማር አለብን። ሁላችንን እግዚአብሔር ይባርከን ይቀድሰን፣ ይህን ጉባኤም የተባረከ የተቀደሰ ያደርግልን። መልካም። በእውነት ሰፋ ያለ ሀሳቦችን ነው ያጋሩን። ከዚህ በፊትም ደጋግመው የተናገሩት ነገር ነው ይህ የቤተክርስቲያኒቱ ካዝና አንድ መሆን አለበት የሚለው በተለያዩ መርሃ ግብሮች ላይ ሲናገሩት አብዛኛዎች አድምጠውት አልፈዋል ብዬ ተስፋ አድርጋለሁ። መርሃ ግብራችን እንግዲህ የስብከተ ወንጌልን ቀን አስመልክቶ በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ አዘጋጅነት የተከበረውን ቀን ነው ርዕሰ ጉዳይ አድርገን የተለያዩ ሀሳቦችን ሲያነሱልን ጥያቄዎችንም ሲያሰፉልን የነበረውና ከልብ እናመሰግናለን። በተመልካቾቻችን በአድማጮቻችን ስም ማለት ነው። እንግዲህ ውድ አድማጭ ተመልካቾቻችን፣ በዚህ በስብከተ ወንጌል ሐዋርያዊ ተልእኮ መምሪያ አዘጋጅነት ተከብሮ የዋለው የስብከተ ወንጌል ቀን አስመልክቶ ዛሬ ላይ የተነሱ ሀሳብ አስተያየቶችን እንዲሁም ጥያቄዎችን አንስተን ከሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጋር ጥቂት ቆይታ አድርገናል። በዚህም ግንዛቤ ላይ ተመርኩዛችሁ እንግዲህ ሀሳብ አስተያየት ካላችሁ በዩቲዩብ ላይ እንዲሁም ደግሞ ቻናላችንን ሰብስክራይብ ማድረግ እንዳትረሱ፣ ለሌሎች መማሪያ ይሆናል እና ሼርም ማድረግ እንዳትረሱ፣ ላይክም እያደረጋችሁ ለቤተሰቦቻችሁ እንድታዳርሱ በአክብሮት እየጠየቅን የዛሬው መርሃ ግብራችንን በዚሁ አጠናቀቅን። በሌላ መርሃ ግብር በቀጣይ ሳምንት እስከምንገናኝ መልካም ቆይታን ተመኘን።